ሰላም ሰላም የዚህ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ለዛሬ ከባለፈው የቀጠለው አንድ ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮ በዋናነት ታይፕስ ኦፍ አርጊመንት የሚለው ትኩረት እናደርጋለን። So in this video I will try to focus on the types of argument, the definition and concepts of the different types of argument, and the techniques which are basically used to distinguish the different types of argument as well. Okay. ስንት አይነት አርጊመንቶች እንዳሉን እነዚህ አርጊመንቶችን እንዴት ዲፋይን ማድረግ እንደምንችል እንዴት ኮንሰፕቹዋላይዝ ማድረግ እንደሚቻል እነዚህ የተለያዩ አርጊመንቶችን ለመለየት ምን አይነት ክራይቴሪያ ወይ ቴክኒክ መጠቀም እንድንችል በዋናነት በዛሬ ቪዲዮ ለማየት ጥረት እናደርጋለን። ወደ ዛሬ ቪዲዮ ከመሄዳችን በፊት ግን ጀስት ባለፈው የሰራነው ቪዲዮ ያለ ሀሳቦችን ለማስታወስ ያክል ኢን ዲ ፕሪቪየስ ቪዲዮ ቴክኒክስ ኦፍ ሪኮግናይዚንግ አን አርጊመንት የሚለውን በዋናነት ለማየት ጥረት አድርገናል። and if you remember we have said that to distinguish argument from an argument we can use three different criteria ብለናል። ኦኬ አርጊመንት ከናን አርጊመንት ለመለየት ሶስት ዋና ክራይቴሪያዎችን የተለያዩ ክራይቴሪያዎችን መጠቀም እንችላለን። አንደኛው ክራይቴሪያ ብለን ያስቀመጥነው ኢንዲኬተር ወርድስ ነው። ስፔሻሊ ኢንዲኬተር ወርድስ ሲባል words like therefore, accordingly, since, because የሚሉ ወርዶችን እንደ ክሉ በመጠቀም አርጊመንት ከናን አርጊመንት መለየት እንደሚቻል አይተናል። እነዚህ ጋር አንድ ማስታወስ ያለባቸው ነገር ምንድን ነው? እነዚህ ወርዶች ስንጠቀም እንደ ጋራንቲ እንወስዳቸው አንችልም። we cannot take these indicator words as a guarantee to distinguish argument from an argument. rather we can simply use them as a clue. okay እንደ ጋራንቲ ሳይሆን እንወስዳቸው ሲምፕሊ እንደ ክሉ እንደ ፍንጭ ነው የምንጠቀማቸው። ለምንድን ነው እንደ ጋራንቲ ማንወስዳቸው የሚለውን ኦልሬዲ ባለፈው አንስቼዋለሁ፣ ግን ለመድገም ያክል አንዳንድ ጊዜ የሆኑ ፓሴጆች እነዚህ ወርዶችን ቅድም የዘረዘርኳቸውና ሌሎችን ሊጠቀሙ ይችላሉ። ግን ሲጠቀሟቸው ምናልባት ፕሪሚስ እና ኮንክሉዥን ለማሳየት ሳይሆን ወይም ሪዝኒንግ ፕሮሰስ ለማሳየት ሳይሆን ሌላ ዓላማ ሊጠቀሟቸው ይችላሉ የሚል እሳቤ ስላለ ነው። ስለዚህ በደንብ በጥንቃቄ ማየቱ ተገቢ ይሆናል። ሁለተኛውና በጣም ዋና ክራይቴሪያ ተደርጎ የሚወሰደው ይሄ ኢንፈረንሻል ክሌም የሚባለው ነው። ኦኬ ሶ ኢንፈረንሻል ክሌም ካን ቢ ሲምፕሊ ቴክን አዝ ኤ ጋራንቲ ቱ ዲስቲንግዊሽ አርጊመንት ፍሮም ናን አርጊመንት። ኦኬ ኢንፈረንሻል ክሌም ተጠቅመን እርግጠኛ ሆነን አርጊመንት ከናን አርጊመንት ለመለየት እንችላለን። ኦኬ ምክንያቱም ኢንፈረንሻል ክሌም በዋናነት ፎከስ የሚያደርገው ሪዝኒንግ ፕሮሰስ ወይም ሎጂካል ሊንክ ላይ ስለሆነ ይህንን ክራይቴሪያ እንደ ጋራንቲ መውሰድ እንችላለን። ሶስተኛው ኖዊንግ ናን አርጊመንታቲቭ ፓሴጅስ የሚለው እንደ ክራይቴሪያ መጠቀም እንችላለን ብለናል። ስለዚህ አርጊመንት ከናን አርጊመንት ለመለየት እነዚህ ናን አርጊመንታቲቭ ፓሴጅስ የምንላቸው ማወቁም በራሱ ለዚህ ዓላማ ይውላል። ስፔሻሊ በተፈጥሯቸው ባይዘር ኔቸር ናን አርጊመንት የሆኑ ፓሴጆች አሉ። ፎር ኤግዛምፕል passages of warning, passages of advice, passages of explanation, passages of conditional statement, passages of report ኤክሴትራ እና የመሳሰሉትን በዋናነት ናን አርጊመንታቲቭ ፓሴጅ እንጠራቸዋለን። ምክንያቱም ናን አርጊመንታቲቭ ፓሴጅ ያልናቸው ምክንያት ምንድን ነው? በስቴትመንቶቻቸው መካከል ይሄ ኢንፈረንሻል ክሌም የሚባል ነገር የላቸውም። ኦኬ ስለዚህ ናን ኢንፈረንሻል ክሌም የሚባል ነገር ስለሌላቸው ናን አርጊመንታቲቭ ፓሴጅ እንጠራቸዋለን። ስለዚህ እነዚህ ናን አርጊመንታቲቭ ፓሴጅ ለይቶ ማወቅ አርጊመንት ከናን አርጊመንት ለመለየት ይጠቅማል የሚለው ነገር አንስተናል። ይህንን ባለፈው ቪዲዮ ያየነው ዋና ፖይንት ነው። ወደ ዛሬው ስንመጣ ቅድም እንዳልኩት ታይፕስ ኦፍ አርጊመንት የሚለው ለማየት ጥረት እናደርጋለን። and when we come to the first point, as all we know, every argument always involves an inferential claim. okay ሁልጊዜ ጀስት እያንዳንዱ አርጊመንት ኢንፈረንሻል ክሌም የሚባል ነገር እንዳለው አንስተናል። ስለዚህ እያንዳንዱ አርጊመንት ይሄ ኢንፈረንሻል ክሌም የሚባል ነገር ካለው እዚህ ጋር ዋናው ጥያቄ መሆን ያለበት ምንድን ነው? ያን በአንድ አርጊመንት ውስጥ የሚገኘው ኢንፈረንሻል ክሌም ስትሬንግዙ ምን ያክል ነው? how strong is this inferential claim የሚለውን ጀስት መታየት አለበት። ስዋይ የሁለተኛው ስቴትመንት ይህንን ስታዩ ምንድን ነው የሚለው? the question that we now address has to do with the strength of this claim, that is inferential claim, or how strongly is the conclusion claim to follow from the premise. ስለዚህ እያንዳንዱ አርጊመንት ኢንፈረንሻል ክሌም የሚባለውን ነገር ካለው ስለዚህ እዚህ ጋር ዋናው ጥያቄ መሆን ያለበት ምንድን ነው? ያንን ኢንፈረንሻል ክሌም ምን ያክል ስትሮንግ ነው? ወይም በሌላ መልኩ በአንድ አርጊመንት ውስጥ የሚገኘው ኮንክሉዥን ከፕሪሚሱ በምን ያህል ወር በምን መልኩ ፈለው ያደርጋል
ስትሮንግሊ ፎሎው ያደርጋል ወይስ አያደርግም የሚለው ይታያል። ወይም በሌላ መልኩ እንየው ከተባለ በአንድ አርጊመንት ውስጥ የሚገኘው ፕሪሚስ ኤቪደንስ የያዘ ስቴትመንት ወይም ፕሪሚስ ብለን የምንጠራው ኮንክሉዥኑ በምን መልኩ ሳፖርት ያደርገዋል የሚለውን መታየት አለበት ነው። ለምን ከተባለ እዚህ ጋር ታይፕስ ኦፍ አርጊመንት የሚለውን እያየን ያለ ነው። ስለዚህ አርጊመንቶችን ወደ ተለያየ ለመክፈል በዋናነት እንደ ክራይቴሪያ አድርገን የምናየው በፕሪሚስ እና ኮንክሉዥን መካከል የሚኖረውን የኢንፈረንሻል ክሌም ስትሬንግዝ እንደ ክራይቴሪያ ስለሚወሰድ ስትሬንግዙ ብቻስ መታየት አለበት። ስለዚህ እዚህ ጋር ምንድን ነው የሚለው the conclusion of an argument may be supported by its premise in two different ways ይላል። ኦኬ በአንድ አርጊመንት ውስጥ የሚገኘው ኮንክሉዥን በፕሪሚሱ ወይ በኤቪደንሱ በሁለት በተለያየ መልኩ ሳፖርት ሊደረግ ይችላል። በሁለት የተለያየ መልኩ ሲባል ማለት ነው አንዳንድ አርጊመንት ላይ ፕሪሚሱ በደንብ ኮንክሉዥን ሳፖርት ያደርገዋል። ስትሮንግሊ ሰፖርት የሚያደርገው ኮንክሉዥን ኦር የሚደረግ ኮንክሉዥን ታገኛላችሁ። አንዳንድ አርጊመንቶች ዊክ የሆነ ሳፖርት ያለው ኮንክሉዥን ታገኛላችሁ። ኦኬ ስለዚህ ሁሉም አርጊመንቶች ውስጥ ያለ ኮንክሉዥን በተመሳሳይ መልኩ ሳፖርት ይደረጋል ማለት አይደለም። ስትሮንግሊ ሳፖርት የሚደረጋለ፣ ዊክ በሆነ መንገድ ሳፖርት የሚደረጋለ። ስለዚህ ይህንን ሀሳብ ግምት ውስጥ በማስገባት by taking this idea into consideration ምን ማለት ይችላለን እዚህ ጋር depending on the strings of inferential relationship that exist between the premise and the conclusion, arguments in general can be classified into two categories. Okay, በፕሪሚስ እና ኮንክሉዥን መካከል የሚኖረውን ኢንፈረንሻል ሪሌሽንሽፕ ስትሪንግዝ መሰረት አድርገን አርጊመንቶች ወደ ሁለት እንከፍላቸዋለን። ዲዳክቲቭ አርጊመንት and inductive argument እያልን ማለት ነው። Okay, so the classification of arguments into deductive and inductive in this case basically lies on the strings of the arguments inferential claim ይላል። አርጊመንቶች ወደ ኢንዳክቲቭ እና ዲዳክቲቭ በዚህ መልኩ ክላሲፋይ ማድረጋችን በዋናነት ቤዝ የሚያደርገው መሰረት የሚያደርገው በአንድ አርጊመንት ውስጥ የሚገኘውን ኢንፈረንሻል ክሌም ስትሪንግዙ ምን ይመስላል የሚለውን መሰረት በማድረግ ነው የሚለው እናገኛለን። ስለዚህ አርጊመንት ወደ ዲዳክቲቭ እና ኢንዳክቲቭ አርጊመንት ክላሲፋይ ስናደርገው ምንን መሰረት አድርገን ነው ከተባለ በዛ አርጊመንት ውስጥ ያለው strings of inferential link መሰረት አድርገን መሆኑን መታወቅ አለበት። ኦኬ so the strings of the inferential link that exists between the premise and the conclusion is basically taken the criteria to divide arguments into deductive and inductive argument. Okay, strings መታየት አለበት። so now let's come to the first type of argument, that is deductive argument. Okay, ወደ መጀመሪያው አርጊመንት መጀመሪያው ዲዳክቲቭ አርጊመንት ብለን አይተናል። There is a traditional definition extending back to the times of Aristotle, which holds that deductive arguments are those arguments that proceeds from general to particular ይላል። ኦኬ ዲዳክቲቭ አርጊመንት ዲፋይን ስናደርግ በተለያየ መንገድ ዲፋይን እናደርገው እንችላለን። እዚህ ከትራዲሽናል ዴፊኒሽን ኦፍ ዲዳክቲቭ አርጊመንት ብለን የምናስቀምጠው አንድ ዴፊኒሽን አለ። ትራዲሽናሊ ከታችኛው ሌቨል ጀምረን የምናውቀው አንድ ዴፊኒሽን ይሄኛው ነው። ትራዲሽናል ዴፊኒሽን ብለን እንጠራዋለን። ዲዳክቲቭ አርጊመንት ማለት ከጀነራል ተነስቶ ወደ ፓርቲኩላር የሚሄድ አይነት አርጊመንት ነው የሚለው ታችኛው ሌቨል ጀምረን የምናውቀው ዴፊኒሽን ነው። ኦኬ so traditionally deductive argument can be defined as an argument that proceeds from general to particular. deductive argument define ስናደርግ ከጀነራል ተነስቶ ወደ ፓርቲኩላር የሚሄድ kind of argument ነው እያል ዲፋይን ማድረግ ይቻላል። but this kind of definition is not always true ይላል። ኦኬ እንደዚህ አይነት ከጀነራል ወደ ፓርቲኩላር የሚለውን ዴፊኒሽን ሁልጊዜ እውነት ላይሆን ይችላል። ሁልጊዜ እውነት አይደለም ማለት ሁልጊዜ ዲዳክቲቭ አርጊመንት ከጀነራል ወደ ፓርቲኩላር ብቻ ይሄዳል ብለን ዲፋይን ማድረግ ትክክል አይደለም ነው። ለምን ከተባለ because deductive argument can proceed both from general particular and from particular to general as well. ኦኬ ለምን ከተባለ ዲዳክቲቭ አርጊመንት ሆኖ ከጀነራል ተነስቶ ወደ ፓርቲኩላር የሚሄድም ይኖራል። ፓርቲኩላር ተነስቶ ወደ ጀነራል የሚሄድ አርጊመንት ስለምናገኝ ይሄ ትራዲሽናል ዴፊኒሽን እዚህ ጋር ያስቀምጥ ነው ከጀነራል ተነስቶ ወደ ፓርቲኩላር ይሄዳል የሚለው ሁልጊዜ እውነት አይደለም፣ ትክክል አይደለም ነው። ትክክል አይደለም። so if this traditional definition is not always true,
what other definition can we use to define deductive argument የሚለው ኦኬ። የትራዲሽናል ዴፊኒሽን ከጀነራል ወደ ፓርቲኩላር የሚለው ማያስኬድ ከሆነ ሌላ ዲዳክቲቭ አርጊመንት ዲፋይን ለማድረግ የምንጠቀምበት ዴፊኒሽን ምንድን ነው የሚለው ስናይ ይሄኛው እናገኛለን። this is basically the most common and important definition which is given to deductive argument, and it says like this: a deductive argument is an argument which is impossible for the conclusion to be false given that the premises are true ይላል። ኦኬ ኮንፊዝ የሚያደርግ ይመስላል ሲታይ፣ ግን ፓራፍሬዝ አድርገን በዚህ መልኩ ማስቀመጥ ይችላል። በሁለተኛ በዚህ መልኩ። ስለዚህ በዋናነት እዚህ ጋር ዲዳክቲቭ አርጊመንት ዲፋይን ለማድረግ ስንጀምር ማወቅ ያለባችሁ ምንድን ነው፣ ዲዳክቲቭ አርጊመንት ዲፋይን ለማድረግ ስንነሳ ኮንተንቱ አይደለም የምናየው፣ አክቹዋል ትሩዝ ቫልዩ ኦፍ ዘ ስቴትመንትስ አይታይም። ራዘር we are simply expect to think hypothetically። ኦኬ ይሄ መጨረሻ ያስቀምጥላችሁ እዚህ ጋር ይዋል። ዲዳክቲቭ አርጊመንት ዲፋይን ስንታደርጉ we are simply expect to think hypothetically, or the definition of deductive argument is simply based on assumption። ኦኬ አሳምፕሽን ነው መሰረት የሚያደርገው ወይ ቢሆን እያልን ነው ጀስት የምንነሳው እንጂ ኮንተንቱ አይታይም። ኦኬ አክቹዋል ትሩዝ ቫልዩ አይታይም ወይም ይዘቱ አይታይም። ስለዚህ እዚህ ጋር ምንድን ነው የምንለው? ልክ an argument which is impossible for the conclusion to be false given that the premises are true ያሉ ፕሪሚሶችን ትሩ ብለን ብነሳ ኮንክሉዥኑ በምንም ተአምር ኦር ኢምፖሲብል የሚለው በምንም ተአምር ብለን ጀስት ሊትራሊ ዲፋይን ማድረግ እንችላለን። በምንም ተአምር ኮንክሉዥኑ ምን ሊሆን አይችልም፣ እዚህ ጋር ፎልስ ሊሆን አይችልም ነው። ኦር ኢን አዘር ወርድ deductive argument is an argument in which if we assume the premise is true it is impossible for the conclusion to be false የሚል ዴፊኒሽን እናገኛለን። ኦኬ ተመሳሳይ ነው ከመጀመሪያው ከዚህኛው ጋር ይሄ ፓራፍሬዝ አድርገን ስላስቀመጥ ነው ብቻ። ስለዚህ ምን ማለት ነው? እቺ ቃል ማለት ቲንክ ሃይፖቴቲካሊ ያልነው ለዛ ነው፣ አሳምፕሽን ነው። ኦኬ ብለን ብንነሳ ነው የምንለው ያሉ ኤቪደንሶችን ወይም ፕሪሚሶችን ትሩ ብለን ብንነሳ ሎጂካሊ ኮንክሉዥናችን በምንም ተአምር ፎልስ ሊሆን አይችልም። ሎጂካሊ በምንም ተአምር ኮንክሉዥናችን ፎልስ ሊሆን አይችልም። ኢትስ ኢምፖሲብል ሎጂካሊ ፎር ዘ ኮንክሉዥን ቱ ቢ ፎልስ ላል or in other word a deductive argument is an argument in which if we assume the premise is true logically it is must for the conclusion to be true as well። ይሄ የመጀመሪያው እዚህ ጋር የተቀመጡ ሀሳቦች በሌላ መልኩ ሲገለጹ ሎጂካል መስት ያሳያሉ እዚህ ጋር። ኦኬ ስለዚህ ያለው ኤቪደንስ ትሩ ብለን ከተነሳን በምንም ተአምር ኮንክሉዥናችን ፎልስ ሊሆን አይችልም ማለት የግድ ሎጂካሊ ኮንክሉዥናችን ትሩ ሆኖ መገኘት አለበት እንደማለት ነው። so these are basically some of the most important definitions which are given to deductive argument። ስለዚህ ሁሉ ጊዜ ዲዳክቲቭ አርጊመንት ዲፋይን ለማድረግ ስትፈልጉ ኮንተንቱ ወይ አክቹዋል ትሩዝ ቫልዩ ሳይሆን የሚታየው ጀስት አሳምፕሽን ላይ መሰረት ያደረገ እንደሆነ ጀስት ማወቅ ይጠበቅባቸዋል። so you are simply expected to think hypothetically እንላለን። ሃይፖቴቲካሊ ነው ማሰብ ያለባቸው። ኤቪደንሳችሁ እንደዚህ ቢሆኑ ኮንክሉዥኑ ሎጂካሊ ምን ይሆናል የሚለው ነው መታየት ያለበት። so since in deductive argument in such argument the conclusion always follows the premise with necessity or with certainty የሚለውን እናገኛለን። ኦኬ ስለዚህ እዚህ ጋር ከዚህ ጋር it's impossible for the conclusion to be false or logically it's must for the conclusion to be true የሚሉ ሀሳቦችን ካየን ሎጂካሊ በእንደዚህ አይነት አርጊመንት ኮንክሉዥናችን ከፕሪሚሱ with certainty follow እንደሚያደርግ ጀስት ማየት ይቻላል። ኦኬ ስለዚህ ዲዳክቲቭ አርጊመንት by its nature indicates necessity, necessary reasoning. By its nature it indicates certainty, absoluteness or completeness ያሳያል። ኦኬ logical completeness, logical certainty, logical necessity, logical absoluteness ያሳያል። እነዚህ ነገሮች ያሳያል። that's why for that reason deductive argument are those arguments that involves necessary reasoning ብለን መግለጽ ይችላል። ኦኬ certainty የሚያሳይ ከሆነ just necessary reasoning እንዳለው ያሳያል። Here we have some examples which are basically easier to clarify the deductive argument. Okay, እኒያቸው ውስጥ ሶስቱም more or less the same ናቸው፣ ግን ለተለያየ ዓላማ መጠቀም እንችላለን። የመጀመሪያው ምንድን ነው የሚለው all philosophers are critical thinkers, Socrates is a philosopher, therefore Socrates is a critical thinker ይላል።
Here the first argument is constructed by using 3 statements. The first statements are premises, whereas the last one is conclusion. Okay, so when we want to define deductive argument, we are simply expect to think hypothetically ብለናል። hypothetically ማሰብ ያለብን። ስለዚህ ምንድን ነው የምንለው? if we assume the first statements are true, logically what will happen to the last statement, that's the conclusion የሚለውን ማንሳት ያለብን። ኦኬ፣ የመጀመሪያዎቹ ሁለት ኤቪደንሶችን ትሩ ብለን ከተነሳን ሎጂካሊ የመጨረሻው ስቴትመንት ኮንክሉዥኑ ምን ሊሆን ይችላል ለሚለው ነው ጥያቄ መሆን ያለበት። ኦኬ፣ ስለዚህ በዲዳክቲቭ አርጊመንት ዴፊኒሽን መሰረት የመጀመሪያዎቹ ሁለት ስቴትመንቶች ትሩ ብለን ከተነሳን የመጀመሪያዎቹ ሁለት ስቴትመንቶችን ትሩ ብለን ከተነሳን እነዚህ ሁለቱ ማለት ነው። if we assume this one and this one are true, logically it is impossible for this one to be false. In essence, it must for this conclusion to be true as well. ይሄ የመጀመሪያው ኤቪደንስ እና ሁለተኛው ኤቪደንስ ትሩ ብለን ከተነሳን ሎጂካሊ በምንም ተአምር ይሄኛው የመጨረሻው ስቴትመንት ኮንክሉድ ብለን የወሰድነው ፎልስ ሊሆን አይችልም። ስለዚህ ሎጂካሊ የግድ ምንድነው መሆን ያለበት? ትሩ መሆን አለበት ማለት ነው። ይህ የሚሆንበት ምክንያት ምንድነው? ቅድም እንዳልኳችሁ ዲዳክቲቭ አርጊመንት ሁልጊዜ ሎጂካል ሰርቴንቲ ያሳያል፣ ሎጂካል አብሶሉትነስ ያሳያል፣ ሎጂካል ኮምፕሊትነስ ያሳያል። ሎጂካል ኮምፕሊትነስ ማለት የመጀመሪያዎቹ ስቴትመንቶች ይሄ ወርድ ራሱ ጀስት የራሱ የሆነ ኢምፖርታንስ አለው። ኦል የሚለውን ወርድ ጀስት የሆነ የሚያሳየን ነገር አለ። ለኮንክሉዥኑ ሁሉም አስፈላጊ የሚባሉ ኤቪደንሶችን እያቀረበ እንደሆነ ያሳያል። ኦኬ፣ ስለዚህ ሎጂካሊ ስናየው እንደምንለው እዚህ ጋር if all philosophers are critical thinkers and Socrates is a philosopher, it is logically it is impossible for Socrates not to be a critical thinker ማለት ነው። ኦኬ፣ ሁሉም ፊሎዞፈሮች ክሪቲካል ቲንከር ከሆኑና ሶቅራጠስም ፊሎዞፈር ነው ብለን ከተነሳን በምንም ተአምር ሶቅራጠስ ክሪቲካል ቲንከር ላይሆን አይችልም። ኦኬ፣ ማለት ምን ማለት ነው? ሁሉም ፊሎዞፈሮች ክሪቲካል ቲንከር ከሆኑና ሶቅራጠስም ፊሎዞፈር ከሆነ በዚህ ኤቪደንስ መሰረት በእርግጠኝነት ሶቅራጠስ ክሪቲካል ቲንከር እንደሆነ ጀስት ማወቅ ይቻላል። ስለዚህ እንደዚህ አይነት አርጊመንቶች ሎጂካል ሰርቴንቲ ያሳያል። that's why for that reason here the last statement, that is the conclusion, follows the existing evidence with logical certainty የሚለውን እናገኛለን። ሁለተኛው ኤግዛምፕል ተመሳሳይ ነው፣ ግን እዚህ ጋር ልዩነቱ ምንድን ነው? በዋናነት ይህንን አርጊመንት እዚህ ጋር የመጣው አንድ ነገር ለመግለጽ ነው። ቅድም ዲዳክቲቭ አርጊመንት ዲፋይን ለማድረግ ስንነሳ ዲዳክቲቭ አርጊመንት በዋናነት ዲፋይን ለማድረግ ስንነሳ አክቹዋል ትሩዝ ቫሊዩ ወይም ኮንተንት አይታየም። ያልቅምስ የሚታየው ሎጂካል አሳምፕሽን ነው የሚታየው፣ ኦር ሃይፖቴቲካል እሳቤ ነው የሚታየው የሚለው ነገር አንስተናል። ስለዚህ እነዚህ ሁለቱ ኤግዛምፕሎች ብናያቸው ኤግዛምፕል ዋን እና ኤግዛምፕል ቱ ብታዩቸው ኢንተርምስ ኦፍ ኮንተንት ካየነው የመጀመሪያው አርጊመንት ስቴትመንቶች አክቹዋሊ ትሩ ናቸው። ሁለተኛው ስቴትመንት ደግሞ ስቴትመንቶች አክቹዋሊ ፎልስ ናቸው። ኦል አፍሪካን ፉትቦለርስ አር ብላክ የሚለው ፎልስ ነው። የዛን አፍሪካን ፉትቦለር የሚለው ፎልስ ነው። ኦኬ፣ ግን ምንም እንኳን እነዚህ ስቴትመንት ፎልስ ቢሆንም ዲዳክቲቭ አርጊመንት ዲፋይን ለማድረግ ስንጀምር ግን if we assume these statements are true ብለን የምንነሳው ብያቸዋለሁ። ኦኬ፣ ስለዚህ ይሄ አክቹዋሊ ትሩ የሆነ ስቴትመንት አለው፣ ይሄኛው አርጊመንት ደግሞ አክቹዋሊ ፎልስ የሆነ ስቴትመንት አለው። ግን ሁለቱ ላይ ዲፋይን ለማድረግ ስንጀምር ምን ብለን የምንጀምረው? if we assume the premise are true ብለን የምንጀምረው። ስለዚህ ዲዳክቲቭ አርጊመንት ዲፋይን ለማድረግ ስንፈልግ ኮንተንቱ ወይ አክቹዋል ትሩዝ ቫልዩ ሳይሆን የሚታየው አሳምፕሽን ነው። ኢትስ ቤዝድ ኦን አሳምፕሽን፣ ሃይፖቴቲካል የሆነ እሳቤ ላይ መሰረት ያደረገ ነው ብለን ብንነሳ ሎጂካሊ ኮንክሉዥን ምን ሊሆን ይችላል የሚለውን ፎከስ የሚያደርገው። ኦኬ፣ ስለዚህ በዚህ መሰረት if we assume all African footballers are black is true, Messi is an African footballer is true, logically it's impossible for the last statement Messi is black to be false. Okay, የመጀመሪያው ስቴትመንት Messi is all African footballers are black የሚለው ትሩ ብለን ከተነሳን Messi is an African footballer ብለን ትሩ ብለን ከተነሳን ምንም ተአምር የመጨረሻው Messi is a black የሚለው ሎጂካሊ ፎልስ ሊሆን አይችልም። ለምን? እነዚህ ኤቪደንሶች ሁለት ኤቪደንሶች ያን ያሳዩ።
ስለዚህ ሁልጊዜ ማሰብ ያለብን ሃይፖቴቲካል ኦር አሳምፕሽን የሚለው ነገር ማንሳት አለብን። ሶስተኛው ኤግዛምፕል ስንመጣ እነዚህ ሶስት ኤግዛምፕሎች ተጠቅመን ቅድም ዲዳክቲቭ አርጊመንት ዲፋይን ለማድረግ የተጠቀምነው አንድ ትራዲሽናል ዴፊኒሽን አለ ብለናል። ኦኬ ትራዲሽናሊ ዲዳክቲቭ አርጊመንት is defined as an argument that proceeds from general to particular ብለናል። this definition is not always true የሚለው ደግሞ አንስተናል። ኦኬ ትራዲሽናል ዲዳክቲቭ አርጊመንት ማለት ከጀነራል ተነስቶ ወደ ፓርቲኩላር የሚሄድ ነው። ግን ይሄ ትራዲሽናል ዴፊኒሽን ሁልጊዜ እውነት አይደለም ብለናል። ምክንያቱም ዲዳክቲቭ አርጊመንት ከጀነራል ወደ ፓርቲኩላርም ሊሄድ ይችላል፣ ከፓርቲኩላር ወደ ጀነራልም ሊሄድ ይችላል የሚለው ነገር አንስተናል። እነዚህ ሶስት ኤግዛምፕሎችን ለዛ ዓላማ መጠቀም እንችላለን። ይሄኛው ኦል ፊሎሶፈርስ አር ክሪቲካል ቲንከርስ የሚለው ኦል በሚለው ጀምሮ በአንድ ሲንግል ፐርሰን ሶቅራጥስ ስለሚጨርስ ከጀነራል ተነስተው ወደ ፓርቲኩላር ይሄዳል። ሪዝኒንግ ፕሮሰሱም ሰርቲን ስለሚያሳይ ጀስት ዲዳክቲቭ አርጊመንት ብለነዋል። ይህም ተመሳሳይ ነው። ኦል በሚለው ጀምሮ ሜሲ በሚለው ሲንግል ፐርሰን ስለሚጨርስ ከጀነራል ተነስተው ወደ ፓርቲኩላር የሚሄድ ዲዳክቲቭ አርጊመንት ነው። ይሄኛው የመጨረሻው ደግሞ ስናየው 3 is a prime number ይላል፣ 5 is a prime number ይላል፣ 7 is a prime number ይላል። therefore conclusion ምንድን ነው የሚለው? therefore all odd numbers between 2 and 8 are odd numbers ይላል። sorry are prime numbers. therefore all odd numbers between 2 and 8 are prime numbers ይላል። ኦኬ 3 ፕራይም ነምበር ከሆነ እና 5 ፕራይም ነምበር ከሆነ እና 7 ፕራይም ነምበር ከሆነ ሁሉም በ2 እና በ8 መካከል የሚገኙ ኦድ ነምበሮች ፕራይም ነምበርስ ናቸው ይላል። እዚህ ጋር ጀስት ዴፊኒሽኑ አስቀምጬላችኋል። ፕራይም ነምበር ማለት ከአንድ በላይ የሆነ ቁጥር ሆኖ በራሱና በአንድ ብቻ የሚካፈል ሲሆን ፕራይም ነምበር እንለዋለን። ኦድ ነምበር ደግሞ የሚባለው ለሁለት የማይካፈል ቁጥር ነው። ስለዚህ በ2 እና በ8 መካከል ያለው ኦድ ናምበሮች 3 5 7 ለሁለት ሊካፈሉ የማይችሉ ቁጥሮች ናቸው። ፕላስ ስለዚህ በ2 እና በ8 መካከል የሚገኙ ኦድ ናምበርስ የምንላቸው እነዚህ ብቻ ናቸው። 3 5 7 ብቻ ናቸው። ስለዚህ እርግጠኛ ሆነን ማወቅ እንችላለን ቁጥሮቹ። ስለዚህ ሁሉም ማለት 3ም 5ም 7ም ማለት ነው። ኦል ኦድ ናምበርስ ቢትዊን 2 and 8 አር ፕራይም ናምበርስ የሚለው ሎጂካል ሰርቴንቲ ያሳያል። ኦኬ ምክንያቱም if 3 is a prime number, 5 is a prime number, 7 is a prime number, all these numbers which are odd and found between 2 and 8 are prime numbers የሚለው just logical certainty ያሳያል። ምክንያቱም ከዚህ ውጭ ሌላ odd number የለም በ2 እና በ8 መካከል። ስለዚህ ይሄ አርጊመንት ምንም እንኳን ከስፔሲፊክ ተነስቶ ወደ ጀነራል ቢሄድም ጀነራል ይሄ ኦል የሚለው ጀነራል ያሳያል። 3 5 7 የሚለው ደግሞ ፓርቲኩላር ያሳያል። ስለዚህ እነዚህ ይሄ አርጊመንት ከፓርቲኩላር ተነስቶ ወደ ጀነራል ነው የሚሄደው፣ ኦል ወደሚለው ነው የሚሄደው። በትራዲሽናል ዴፊኒሽኑ መሰረት ቢሆን ይሄ አርጊመንት ዲዳክቲቭ አይሆንም። ግን ሪዝኒንግ ፕሮሰሱ ሰርቴንቲ ስለሚያሳይ ይሄ ከፓርቲኩላር ተነስቶ ወደ ጀነራል የሚሄደው አርጊመንት ዲዳክቲቭ ነው ብለን እንወስደዋለን። ስለዚህ ምን እያልኩኝ ነው እዚህ ጋር? ዲዳክቲቭ አርጊመንት can proceed from general to particular just like example number 1 and example 2 ማለት ነው። ኦኬ ኤግዛምፕል 1 እና ኤግዛምፕል 2 ማየት ትችላላችሁ። ከጀነራል ተነስቶ ወደ ፓርቲኩላር ሊሄድ ይችላል። በዚህ መልኩ ኤግዛምፕል 1 እና ኤግዛምፕል 2 ማየት ይቻላል። and it can also proceed from particular to general as well. and this one you can see example number 3. okay የኛው ኤግዛምፕል ማየት ይችላላችሁ። ስለዚህ ዲዳክቲቭ አርጊመንት ሁሉ ጊዜ ከጀነራል ተነስቶ ወደ ፓርቲኩላር ይሄዳል የሚለው ጀስት እውነት አይደለም። ምክንያቱም ከፓርቲኩላር ተነስተን ወደ ጀነራል ሊሄድ ስለሚችል ማለት ነው። ስለዚህ ይሄኛው በዋናነት ዲዳክቲቭ አርጊመንት ለመግለጽ የምንጠቀማቸው መንገዶች ናቸው። when you can second type of argument we have this one inductive argument
ኢንዳክቲቭ አርጊመንት የሚለውን እናገኛለን። ላይክ ዲዳክቲቭ አርጊመንት ኢንዳክቲቭ አርጊመንት ካን ቢ ኦልሶ ዲፋይንድ ትራዲሽናሊ ሶ ሂር ዊ ካን ሴ ዛት the traditional definition extending back to the times of Aristotle defines inductive argument as an argument that proceeds from particular, it's general, which is the reverse of deductive argument. Okay, ስለዚህ የትራዲሽናል ዴፊኒሽን ኢንዳክቲቭ አርጊመንት ዲፋይን ለማድረግ ሲፈልግ ምን ያህል ዲፋይን የሚያደርገው ኢንዳክቲቭ አርጊመንት ማለት ፓርቲኩላር ተነስቶ ወደ ጀነራል የሚሄድ ካይንድ ኦፍ አርጊመንት ነው ይላል። ግን ይሄም እንደ ዲዳክቲቭ አርጊመንት ይሄ አይነት ዴፊኒሽን ሁልጊዜ እውነት ሆኖ ሊገኝ አይችልም። ኢትስ ኖት ኤልዌይስ ትሩ ቢካዝ ላይክ ዲዳክቲቭ አርጊመንት ኢንዳክቲቭ አርጊመንት ካን አልሶ ፕሮሲድ ፍሮም ፓርቲኩላር ቱ ጀነራል አዝ ዌል አዝ ፍሮም ጀነራል ቱ ፓርቲኩላር። ኦኬ እንደ ዲዳክቲቭ አርጊመንት ይሄ ኢንዳክቲቭ አርጊመንትም ከጀነራል ተነስቶ ወደ ፓርቲኩላር ሊሄድ ይችላል፣ ከፓርቲኩላር ተነስተም ወደ ጀነራል ሊሄድ ይችላል። ስለዚህ ይሄ ሁልጊዜ ፓርቲኩላር ጀነራል ይሄዳል የሚለውን እውነት አይደለም ነው። ስለዚህ ይህንን እንደ ዋና ዴፊኒሽን መጠቀም ማንችል ከሆነ በምን መልኩ በሌላ መልኩ ዲፋይን ማድረግ ይቻላል የሚለው ደግሞ እኒ ኦኬ ኢንዳክቲቭ አርጊመንት አሁንም ዲፋይን ለማድረግ ስንፈልግ ዲዳክቲቭ አርጊመንት ላይ አፕላይ ያደረግናቸው ፕሪንሲፕሎችን ነው የምንከተለው። ኦኬ ዲዳክቲቭ አርጊመንት ዲፋይን ለማድረግ ስንፈልግ we are simply expected to think hypothetically ብለናል። አሳምፕሽን ነው፣ ወሳቢያዊ ነው፣ ወይ ደግሞ ኮንተንቱ ወይ አክቹዋል ትሩዝ ቫልዩ አይደለም ፎከስ የምናደርገው ቢሆን ብለን ነው የምንሄደው ብያቸዋለሁ። እዚህ ጋር ተመሳሳይ ነው። ስለዚህ ዲፋይን ስናደርግ ምንድን ነው የምንለው? ኢንዳክቲቭ አርጊመንት ኢዝ አን አርጊመንት which is improbable for the concrete to be false given that the premises are true የሚለው ዴፊኒሽን እናገኛለን። እዚህ ጋር ዲዳክቲቭ አርጊመንት ዲፋይን ስናደርግ እና ኢንዳክቲቭ አርጊመንት ዲፋይን ስናደርግ የምንጠቀማቸው ቃላቶች የተለያዩ ናቸው። ዲፋይን ዲዳክቲቭ አርጊመንት we use the word impossible but in defining inductive argument we are using the word improbable. okay ዲዳክቲቭ አርጊመንት ዲፋይን ለማድረግ ስንፈልግ impossible የሚለው ወርድ ነው የምንጠቀመው። እዚህ ኢንዳክቲቭ አርጊመንት ዲፋይን ለማድረግ ስንሄድ ደግሞ improbable የሚለውን ወርድ እንጠቀማለን። ስለዚህ ምንድነው እያልን ያለ ነው? ያሉ ኤቪደንሶችን ትሩ ብለን ከተነሳን ኮንክሉዥናችን እዚህ ጋር ኮንክሉዥናችን ፎልስ የመሆን ፕሮባቢሊቲው ሌስ ነው፣ ወይ ደግሞ በሌላ መልኩ ማለት ነው ኮንክሉዥናችን ትሩ የመሆን ፕሮባቢሊቲው ሃይ ነው እንደማለት ነው። ኦኬ በዚህ መልኩ ማስቀመጥ እንችላለን። ኢፍ ዊ አስዩም the premise is true there is a high probability for the conclusion to be true. ለመግለጽ እንችላለን። there is a high probability for the conclusion to be true ያለው ኤቪደንስ ትሩ ብለን ከተነሳን ኮንክሉዥናችን ትሩ የመሆን ፕሮባቢሊቲው ሃይ ነው። ኤግዛክትሊ እርግጠኛ ሆነን ሎጂካሊ ትሩ ይሆናል ማለት አንችልም። ምክንያቱም ኢንዳክቲቭ አርጊመንት በኔቸሩ ሰርቴንቲ አያሳይም፣ ፕሮባቢሊቲ ነው የሚያሳየው። ሊሆን ይችላል ላይሆንም ይችላል፣ ሜይ ኦር ሜይ ኖት ቢ የሚለውን ስለሚያሳይ ጀስት ኤግዛክትሊ ሎጂካሊ ኢት ቢካምስ ትሩ ማለት አንችልም። ራዘር ምንድን ነው የምንለው? ኢፍ ዊ አስዩም ዘ ፕሪሚስ ኢዝ ትሩ there is a high probability for the conclusion to be true እያልን እንገልጻለን። this is basically the most important definition which is given to deductive argument. I mean inductive argument, sorry. So in such kind of argument, the conclusion is claimed to follow the premise only with probability, not with certainty. እርግጠኛ ሳይሆን ፈለው የሚያደርገው ኮንክሉዥኑ ከኤቪደንስ ፈለው የሚያደርገው with probability ነው። ምክንያቱም ኢንዳክቲቭ አርጊመንት እንዳልኳችሁ ፕሮባቢሊቲ ነው የሚያሳየው። So in such argument we may have sufficient evidence but we cannot be certainly talk about the truth value of the conclusion. እንደዚህ አይነት በኢንዳክቲቭ አርጊመንት ኤቪደንስ ሳፊሽንት የሆነ በቂ የሆነ ኤቪደንስ ሊኖር ይችላል። ግን ያለውን ኤቪደንስ ስለ ኮንክሉዥን ትሩዝ ቫልዩ እርግጠኛ ሆነን እንድናወራ አያስችለን። ምክንያቱም የሆነ ነገር የጎደለ ነገር እንዳለው ስለሚያሳይ ማለት ነው። thus inductive argument always involves probabilistic reasoning or it shows the likelihood ነው የሚያሳየው፣ likelihood ያሳያል፣ probability ነው የሚያሳየው። ስለዚህ ኢንዳክቲቭ አርጊመንት በዚህ መልኩ ዲፋይን ማድረግ እንችላለን።
እዚህ ጋር 3 ኤግዛምፕሎች አለ። here we have 3 examples which are basically used to clarify inductive argument as well. And the first argument says most African leaders are black. Mandela was an African leader, therefore probably Mandela was black ይላል። ኦኬ ስለዚህ በዴፊኒሽኑ መሰረት ኢንዳክቲቭ አርጊመንት ዲፋይን ለማድረግ ስንጀምር if we assume the premise are true ብለን ነው የምንጀምረው ብያለሁ። So we are not simply expected to focus on the actual truth value statement, rather we are simply expected to think hypothetically. ሃይፖቴቲካሊ ነው ጀስት ማሰብ ያለብን ቢሆን ብለን መጀመሪያ ያለብን አክቹዋል ትሩዝ ቫልዩ ምን ይመስላል የሚለውን መታየት የለበትም የሚለው ነገር አንስተናል ቅድም። ስለዚህ አብዛኛዎቹ አፍሪካ ሊደርስ ብላክ ናቸው ብለን ብንነሳ እና ማንዴላም አፍሪካዊ መሪ ነው ብለን ብንነሳ ሎጂካሊ ማንዴላ ብላክ የመሆን ፕሮባቢሊቲ እዚህ ጋር ጀስት ሃይ ነው የሚለው ነው የምናገኘው። ኦኬ if we assume most African leaders are black and Mandela was an African leader, there is a high probability for Mandela to be black as well. ኦኬ አብዛኛዎቹ አፍሪካ መሪዎች ብላክ ናቸው ብለን ብንነሳ እና ማንዴላም አፍሪካዊ ሊደር ነው ብለን ብንነሳ ማንዴላ ብላክ የመሆን ፕሮባቢሊቲው ሃይ ነው የሚሆነው። ይሄ የመጀመሪያ እና የሁለተኛው ፕሪሚስ ትሩ ብላችሁ ብትነሱ የመጨረሻ ኮንክሉዥን ይሄኛው ፕሮባብሊ ማንዴላ ዋዝ ብላክ የሚለው ትሩ የመሆን ፕሮባቢሊቲው ከፍ ይላል፣ ሃይ ነው የሚሆነው። ኦኬ ሃይ ነው የሚሆነው። ዋይ because of this word. ኦኬ እኛ የምንጠቀማቸው ወርዶች ማተር ያደርጋሉ። and it's the same for the second argument. almost all women are mammals. Hannah is a woman, therefore Hannah is a mammal ይላል። ኦኬ almost all women are mammal የሚለው ትሩ ብለን ብንነሳ እና Hannah is a woman የሚለው ትሩ ብለን ብንነሳ ይሄ Hannah is a mammal የሚለው የመጨረሻው ስቴትመንት ትሩ የመሆን ፕሮባቢሊቲው ከፍ ይላል። ኦኬ ሃይ ነው። there is a high probability for the last statement Hannah is a mammal to be true as well. okay high probability። ስለዚህ ኢንዳክቲቭ አርጊመንት በኔቸሩ ሰርቲኒቲ አያሳይም፣ ኮምፕሊትነስ አያሳይም። ምክንያቱም ወርዶቹ ራሳቸው የሆነ ነገር የሚያሳዩ ነገር ይኖራል። most, almost all, nearly all, few of, some, majority እያለ የሚጀምር አርጊመንት ያሉ ኤቪደንሶችን ጀስት ኮምፕሊት እንዳልሆነ ያሳያል። የሆነ የጎደለ ነገር እንዳለ ያሳያል። it indicates a gap in reasoning process. ኦኬ ስለዚህ if an argument begins with words like most, almost all, nearly all, few of, majority, 80%, 90%, just like that, those words basically indicate the existence of gap in reasoning process between the premise and the conclusion. okay በፕሪሚስ እና ኮንክሉዥን መካከል የሆነ ጋፕ የሪዝኒንግ ፕሮሰስ ጋፕ እንዳለ ያሳያል። ዛስ ዋይ እንደዚህ አይነት ጋፕ የሚያሳዩ አርጊመንቶች ፕሮባቢሊቲ ብቻ ስለሚያሳዩ ኢንዳክቲቭ አርጊመንት ናቸው ብለን መውሰድ እንችላለን። ሶስተኛ ማየት ትችላለች። from the total of 8 students which are basically found in this section or in this class, 5 students are selected randomly and they are found intelligent. therefore all the 8 students are intelligent ይላል። ኦኬ ስለዚህ ከምንድነው ጀስት 80 ተማሪዎች አሉ። ከ80ዎቹ በአጋጣሚ ራንደምሊ የተነሱ 5 ተማሪዎች አሉ። በአጋጣሚ የተወሰዱ 5 ተማሪዎች ኢንተሊጀንት ሆነው ተገኙ። ስለዚህ 5ቱ ኢንተሊጀንት ስለተገኙ አጠቃላይ 80ዎቹ ኢንተሊጀንት ናቸው ብለን ኮንክሉድ እናደርጋለን። ስለዚህ ሳምፕል ነው የወሰድነው። ሳምፕል ወስድን ደግሞ እርግጠኝነት ስለማያሳይ እንደዚህ አርጊመንቶችም ኢንዳክቲቭ አርጊመንት ውስጥ እንጠቀማቸዋለን። እነዚህ ይሄ አርጊመንት በዋናነት የመጣው ዲዳክቲቭ አርጊመንት ቅድም እንደገለጽ ነው። እዚህ ጋርም ኢንዳክቲቭ አርጊመንት ከፓርቲኩላር ተነስቶ ወደ ጀነራል ይሄዳል የሚለውን ትራዲሽናል ዴፊኒሽን እውነት እንዳልሆነ ለማሳየት እነ 3 ኤግዛምፕሎችን መጠቀም እንችላለን። ምንድነው ያልነው? ትራዲሽናል ዴፊኒሽኑ የኢንዳክቲቭ አርጊመንት ምንድነው ይላል። ትራዲሽናሊ ኢንዳክቲቭ አርጊመንት is defined as an argument that proceeds from particular to general ይላል አይደለ? ትራዲሽናል ዴፊኒሽኑ የኢንዳክቲቭ አርጊመንት ምንድነው የሚለው ከፓርቲኩላር ተነስቶ ወደ ጀነራል የሚሄድ አይነት አርጊመንት ነው ይላል። ግን ይህንን አርጊመንት ሁልጊዜ እውነት አይደለም። ለምን ከተባለ ኢንዳክቲቭ አርጊመንት እንደ ዲዳክቲቭ አርጊመንት ከፓርቲኩላር ወደ ጀነራል ሊሄድ ይችላል፣ ከጀነራል ተነስቶ ወደ ፓርቲኩላር ሊሄድ ይችላል። ለምሳሌ እነዚህ እዋቸው፣ እነዚህ 3ቱ ዲዳክቲቭ ናቸው ብለናል። ይሄ የመጀመሪያ አርጊመንት የሚጀምረው ሞስት በሚለው ነው። ሞስት አፍሪካን የሚለው እና ማንዴላ የሚለው ኮምፔር ብናደርገው ጀነራል የሆነ ይሄኛ ነው። ሞስት የሚለውን ጀነራል ያሳያል። ይሄ ደግሞ ማንዴላ የሚለው ሲንግል ኢንዲቪጁዋል ነው። that's why ይሄ የመጀመሪያ አርጊመንት ከጀነራል ተነስቶ ወደ ፓርቲኩላር መሄድ ካይንድ ኦፍ አርጊመንት ነው ኢንዳክቲቭ። ሁለተኛው ተመሳሳይ ነው። አልሞስት ኦል ከሚለው ጀምሮ ሃና ወደሚለው ነው የሚሄደው። that's why ይሄ ኢንዳክቲቭ አርጊመንት
በተመሳሳይ ከዚህኛው ጋር ጀነራል ተነስቶ ወደ ፓርቲኩላር ይሄዳል። ኦኬ ከጀነራል ተነስቶ ወደ ፓርቲኩላር። ይሄኛው የመጨረሻ ደግሞ 5 ተማሪ እንደ ሳምፕል ወሰድን። 5ቱን ኢንተሊጀንስ ስለተሆኑ ሆነው ስለተገኙ አይሚን ሁሉም 80ዎቹ ኢንተሊጀንት ናቸው ያ። ስለዚህ ከፓርቲኩላር ተነስቶ ወደ ጀነራል ነው የሚሄደው። ስለዚህ ይሄ ከፓርቲኩላር ተነስቶ ወደ ጀነራል የሚሄደው አርጊመንት ኢንዳክቲቭ እንደሆነ ያሳያል። ምክንያቱም ሪዝኒንግ ፕሮሴስ ውስጥ የሚያሳየው ፕሮባቢሊቲ ስለሆነ። ስለዚህ ገምን ማለት እንችላለን ላይክ ዲዳክቲቭ አርጊመንት inductive argument can also proceed from particular to general. Just we can take example 3 for this one. You can see example 3. Okay, example 3 ማየት ይችላላችሁ። and it can also proceed from general to particular as well. Just for this one you can take example 1 and example 3. example 2 I mean example 1 እና example 2ን እንደ ምሳሌ መውሰድ እንችላለን ለዚህኛው። ስለዚህ ምንድነው እያልን ያለ ነው? ይሄ ትራዲሽናል ከጀነራል ተነስቶ ወደ ፓርቲኩላር ተነስቶ ወደ ጀነራል የሚለውን ጀስት ሁሉ ጊዜ እውነት አይደለም። ባይሆን ዲዳክቲቭ እና ኢንዳክቲቭ አርጊመንት ዲፋይን ለማድረግ ይሄ ቅድም ያነሳ ነው ኢፍ ዊ አስዩም ያን ጀምረን በዛ መልኩ ነው ዲፋይን ማድረግ ያለብን የሚለውን ጀስት ማንሳት እንችላለን። ስለዚህ እዚህ ምንድነው የምንረዳው? ሁለቱ ዲዳክቲቭም ኢንዳክቲቭ አርጊመንትም ከጀነራል ተነስተው ወደ ፓርቲኩላር ሊሄዱ ይችላሉ፣ ፓርቲኩላር ተነስተው ወደ ጀነራል ሊሄዱ ይችላሉ የሚለውን መያዝ ተገቢ ይሆናል። ስለዚህ በአጠቃላይ ስለ ዴፊኒሽን ኦፍ ዲዳክቲቭ አርጊመንት ይህንን ይመስላል። በሚቀጥለው ቪዲዮ ቴክኒክስ ሪኮግናይዚንግ አን አርጊመንት የሚለው ስፔሲፊካሊ ቴክኒክስ which can be used to distinguish deductive and inductive argument የሚለው ለማየት ጥረት እናደርጋለን። ስለነበረን ጊዜ አመሰግናለሁ። አዳዲስ ቪዲዮዎች እንዲደርሷችሁ ሰብስክራይብ ማድረግ አትርሱ። የሆነ ጥያቄ ካላችሁ ማንኛው ሳጀሽን ካላችሁ ኮሜንት ሴክሽን ላይ ተውልኝ። እነዛ ጥያቄዎችን ኮሜንቶችን መሰረት አድርገን የምናቀርብላችሁ ነገር ይኖራል።